እግዚአብሔር ብቻውን በቂ ነው። ምንም ነገር ስትጀምሩ ጓደኞቻችሁን፣ ቤተሰቦቻችሁን ተመክታችሁ አትጀምሩ። እግዚአብሔርን ተመኩ። ቤተሰቦቻችሁና ጓደኞቻችሁን ከተመካችሁ አንድ ቀን ትወድቃላችሁ፣ ትሸነፋላችሁ፣ ባለድልም አትሆኑ። እግዚአብሔርን የሚመኩ ሰዎች ሁልጊዜ አሸናፊና ባለድል ይሆናሉ። የዘገያችሁ ሊመስላችሁ ይችላል፣ የሚቀድማችሁ የለም። የተሸነፋችሁ ሊመስላችሁ ይችላል፣ የሚያሸንፋችሁ አንዳችም ኃይል አይኖርም። ምክንያቱም ከእናንተ ጋር ያለው እግዚአብሔር ነው። እንደ ዓለት የጸና የዘላለም ምርኩስ እግዚአብሔር ነው። እሱን የያዘ በእርሱ የተጠጋ በዘላለም አይወድቅም፣ አይሸነፍም። ሁልጊዜ አሸናፊና ባለድል ለመሆን የምትፈልጉ ከሆነ እግዚአብሔርን ተመኩ። የሚቀድማችሁ የለም። የተሸነፋችሁ ሊመስላችሁ ይችላል፣ የሚያሸንፋችሁ አንዳችም ኃይል አይኖርም። ምክንያቱም ከእናንተ ጋር ያለው እግዚአብሔር ነው። እንደ ዓለት የጸና የዘላለም ምርኩስ እግዚአብሔር ነው። እሱን የያዘ በእርሱ የተጠጋ በዘላለም አይወድቅም፣ አይሸነፍም። ሁልጊዜ አሸናፊና ባለድል ለመሆን የምትፈልጉ ከሆነ እግዚአብሔርን ተመኩ።